ያው ሰላም ሰላም ቤተሰቦች እንዴት ናችሁልኝ? ያው እዚህ ጋር እንደምትመለከቱት ያው ሄድኩኝ ትራስት ዋሌት ከዛ ኮፒ አደረኩኝ ቲአርኤክስ ከዛ እዚህ ላይ መጣው ፔስት አደረኩኝ ምንም ስራ ሳልሰራ ምንም ኢንቨስት ሳላደርግ ምንም ዲፖዚት ሳይደረግ ያው ቲአርኤክስ ያገኘው ነው ማለት ነው 0.1 ቲአርኤክስ እየተገኘ ነው ማለት ነው በጣም አሪፍ የሆነ ስራ ነው ማለት ነው እዚህ ጋር እንደምትመለከቱት በዚህ ቻናል የተለያዩ ቪዲዮዎችን እንለቃለን የተለያዩ ነገሮችን እንሰራለን ያለ ዲፖዚት ያለ ኢንቨስት የምንሰራቸው ስራዎችን ከፈለጋችሁ እዚህ ቻናል ላይ ታገኛላችሁ ማለት ነው ፕሊዝ እኛን ሰፖርት ለማድረግ ይሄን ቪዲዮ ላይክ አድርጉ ሌላ ደግሞ ሰብስክራይብ አድርጉ በበቃ ሌላ ቪዲዮ ኖቲፊኬሽን እንዳያጨናንቃችሁ ባይሆን እንኳን ብቻ ሰብስክራይብ አድርጉ ብቻ ኦል ኦን ባታደርጉ ራሱ ምንድነው ብቻ ሰብስክራይብ አድርጉ ማለት ነውና ያው እዚህ ጋር እንደምትመለከቱ 0.1 ቲአርኤክስ ይሰጣችኋል ማለት ነውና ምንድነው አሁን እዚህ ጋር ለናንተ ዲስክሪፕሽን ላይ ማስቀመጣው አለ አሁን ለምሳሌ ማለትም ማለትም እዚች ጋር ሞር ምትሏን ተነካላችሁ ማለት ነው ሞር ምትሏን ከነካችሁ በኋላ እንዲመጣላችሁ እዚች ጋር ምን ትላላችሁ ዌብሳይት ሊንክ ይላል እሷን ስትነኩት ቀጥታ ያው እንዲህ ስትነኳት ቀጥታ ወደ ዌብሳይት ይወስዳችኋል ማለት ነው ቀጥታ ሊንኩን ስትነኩ ወደዚህ ፔጅ ያመጣችኋል ማለት ነው ያው ትሮን ጌት ነው ያው ቲአርኤክስ እናገኛለን እና እዚህ ጋር ገና እዚህ ጋር ትሮን ዋሌት አለ አይደለ ማንኛውም ወይ ትረስት ዋሌት ሊሆን ይችላል ወይ ፎሴት ፔይ ምንጠቀም ወይ ኮይን ቤዝ ምንጠቀም ቆና የሱን አድሬስ አስቀምጣላችሁ ማለትም አሁን ለምሳሌ ወደ ስቲያሪ አሁን በትረስት ዋሌት ላሳያችሁ ትረስት ዋሌት ወይም ደግሞ የኦንላይን ዋሌታችን የኦንላይን ኪስ ከሌለ እንዴት እንደምንከፍት ትረስት ዋሌት አካውንት ከዚህ በፊት የሰራሁት ቪዲዮ አለ ቪዲዮ ሊንኩ ላይ ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ ከዌብሳይቱ በታች ዛሬ ታገኛላችሁ ማለት ነው እንግዲህ ወደ ትረስት ዋሌት ከገባችሁ በኋላ እዚህ ጋር ትሮን አለ እዚህ ጋር ትሮን አለ እሱን ትነካላችሁ ቲአርኤክሱን አድ ታደርጋላችሁ እዚህ ጋር ሪሲቭ ሚለውን ትነካላችሁ ከዛ እዚህ ጋር ኮፒ ሚለውን ትነካላችሁ ከዛ ኮፒ ካደረጋችሁ በኋላ የቲአርኤክስ አድሬሳችሁ ማለት ነው ወደ ዌብሳይቱ ተገባላችሁ ከዛ እዛ ላይ ፔስት ታደርጋላችሁ ማለት ነው እዚህ ጋር ፔስት ታደርጋላችሁ ነገር ግን ያው እዚህ ጋር ፔስት አድርገን እዚህ ጋር ፕሮሲድ ሚለውን ከመንካታችን በፊት እዚህ ጋር ሪጂስተር ስናደርግ ስንት ይሰጠናል 1 ዶላር ይሰጠናል ገና ሪጂስተር ስናደርግ ማለት ነው ማለትም 1 ዶላር ማለት 20 ቲአርኤክስ ማለት ነው ገና ስለተመዘገብን ብቻ ማለት ነው እስካሁን ያውና ይሄ ምናምን የሚያል ያው እዚህ ጋር እንደምትመረከቱት 386700 ምናምን የሚያል ቲአርኤክስ እስካሁን ያው የሰዎች አለ አጠቃላይ ይሄንን ዌብሳይት የሚጠቀሙ ሰዎች ቲአርኤክስ ያው ይቆጥራል አይደለ ዝም ብለን ስራ ሳንሰራ እንደዛ ነው ያው እዚህ ጋር ይሄ ትክክለኛ ዌብሳይት ነው እዚህ ጋር በዚህ ሰዓት 50 ቲአርኤክስ ዲፖዚት ተደርጓል በዚህ ሰዓት 100 ቲአርኤክስ ዲፖዚት ያው ዲፖዚት እያደረጉ እጥፍ አድርጎም ያወጣሉና አሁን ለምሳሌ 15 ቲአርኤክስ ያው እዚህ ጋር ለምሳሌ ቲአርኤክስ አሁን ለምሳሌ ያው እዚህ ጋር 20 ቲአርኤክስ ዲፖዚት ተደርጎ 15 እና 30 ቲአርኤክስ አወጣ እቺ አትርፎ ምናምን ያወጣሉ ማለት ነው እዚህ ጋር ደግሞ ፖርቹጋል ቤልጂየም ጃፓን እዚህ ጋር ሞሮኮ እንግሊዝ ፍራንስ ምናምን ይባሉ ካንትሪዎች አሉ አሁን ለምሳሌ እኔ እዚህ ጋር ፍራንስ ቢለውን ብነካ እዚች ጋር ለኔ እንትኑን ይቀይርልኛል ማለት ነው ያው እዚህ ጋር ስሞቹ እንግሊዘኛ አጻጻፋቸው ስልታቸው ምናምን ይቀይርልኛል ማለት ነው እኛ አሁን ምንፈልገው እንግሊዘኛ ከሆነ አሁን ለምሳሌ እዚህ ጋር እንደምትመለከቱት ቀየረው ማለት ነው እኛው ምንፈልገው እንግሊዘኛ ስለሆነ እንግሊዘኛ ቢለውን እንነካለን ያልገባችሁ ነገር ካለ ምናምን እነሱንም ምናምን መጠየቅ ትችላላችሁ እዚህ ቴሌግራም ምልክቷን እቺን ትነኩና ግን እዚህ ጋር ምን እናደርጋለን አሁን እኛ ስራውን አይደለ በኋላ ነው ምንፈልገው ለዛ እዚህ ጋር መታችሁ ፔስት ታደርጋላችሁ ማለት ነው እዚህ ጋር ፔስት ካደረጋችሁ በኋላ እዚህ ጋር ፕሮሲድ ሚለውን ትነካላችሁ ያው እዚህ ጋር አውቶራይዜሽን ሰክሰስፉል አውቶራይዜሽን አለ ለዛ ያው እዚህ ጋር እንደምትመለከቱት እናንተ ሲጀምሩ ለእናንተ ከዜሮ ነው የሚጀምረው ግን ያው እዚህ ጋር እኔ 0.3 ዶላር በትንሽ ደቂቃ ውስጥ ነው ደጋፖ በጣም ትንሽ ናት እና በዚህ ዌብሳይት ገና ስለተመዘገብን ብቻ ነው እንት የሚለው ማለት ነው ስለተመዘገብን ብቻ ነው በቀን አሁን ለምሳሌ ይሄ የሚሰራው አለ ለስንት ቀን ነው ለሶስት ቀን ነው ለዛ መፍጠን አለባችሁ ማለት ነው ያው ለሶስት ቀን ነው ለዛ ቶሎ ቶሎ ብላችሁ እዚህ ጋር መስራት ነው በቃ እናንተ ቶሎ አስጀምራችሁ ብትወራሱ እኮ ችግር የለውም እና እዚህ ጋር ምን አለ እቺ ምልክት አለች የባንክ ምልክት የባንክ አለ እሷ ስትነኩት ወዴት ነው የሚወስደው
ያው እዚህ ጋር ዲፖዚት ያው እዚህ ጋር አጠቃላይ ስታተስ ዲፖዚት ምናምን ተርሙ ነው ዲፖዚት የተደረገ ነገር የለም እዚህ ጋር በምንመለከትበት ጊዜ ዊዝድሮዋል ፔመንት ትራንዛክሽን ምናምን የለም እቺኛው ሁለተኛው ስንነካ ፔመንት ሂስትሪ የለንም ማለት ነው እዚህ ጋር ደግሞ አባውት እቺኛው መልእክት ስንነካት እዚችላለቻው ስንነካት ስለኛ ማለት ነው እንትን ይላል ይሄንን ደግሞ ኮፒ አድርገን ለሌሎቹ ሼር ማድረግ እንችላለን ማለት ነው ቲአርኤክሱ ምን አድርገን ኮፒ አድርገን ለሌሎቹ ሼር ማድረግ ማለት ነው ኮፒ አድርገናል ከሌሎቹ ሼር እናደርጋለን ከዛም በኋላ ከሪፈራሎቹ እናገኛለን ማለት ነው እና የዛሬ ቪዲዮአችን ይሄን ይመስል ነበር አስጀምሩ ዊዝድሮዋሉ በጣም ቀላል ነው አሁን እዚህ ጋር ዊዝድሮዋሉ ያው እዚህ ጋር አሁን እዚህ ጋር ስንት ነው አሁን ለምሳሌ ሚኒመም ዊዝድሮዋሉ ስንት ነው 17 ቲአርኤክስ ነው ያ ማለት ደግሞ እኛ ስለተመዘገበን ብቻ ስንት ቲአርኤክስ ይሰጣናል 20 ቲአርኤክስ ይሰጣናል ሚኒመሙ 17 ስለሆነ ማውጣት እንችላለን ፔአውት የሚለውን እንነካለን ማለት ነው መች ይሄንን መነካው ሲባል ዊዝድሮዋሉ ሲደርስ ማለት ነው እዚህ ጋር አኮምፕሊት አደረነው ሚኒመም ዊዝድሮዋሉ 17 አሁን ለምሳሌ 20 ሲሆን ያበራልናል ማለት ነው ከዛ በኋላ ዊዝድሮ ማድረግ ትችላላችሁ ማለት ነው እና እኔ ዊዝድሮ ሳደርግ ደግሞ አሳያቸዋለሁ ዊዝድሮ ያደረኩትን ስክሪንሾት አድርጌ አሳያቸዋለሁ ለዛም ደግሞ ለማየት እንዲህ ቪዲዮ አልሰራም ግን እንዴት አደርጋለሁ ያው ወደ ቴሌግራም ትገባላችሁ ማለት ነው ያው እንዴት እንትን እንደምትሉ ለማግኘት ወደ ቴሌግራም ትገባላችሁ ከዛን እዚህ ጋር ኢትዮ ካሽ ከዛ ተደውኖ ኢትዮ ካሽ ዜሮ ትላላችሁ ከዛ በኋላ የቻናል ይመጣል 176 ሰብስክራይበር አለ ማለት ነው እሱን ጆይን ታደርጋላችሁ ግሩፑን ከፈለጋችሁ ግሩፑን ማላ ጆይን ታደርጋላችሁ ጆይን ካደረጋችሁ በኋላ አዳዲስ ቪዲዮዎች ምናምን ሲመጡ እዚህ ጋር ለእናንተ እናሳውቃለን ማለት ነው የዛሬ ቪዲዮአችን ይመስል ነበር ስለተከታተላችሁ በጣም ከልብ አመሰግናለሁ